በኢትዮጵያ ፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራ ልዑክ በዱባይ እየተካሄደ ባለው አለም አቀፍ የፖሊስ ጉባኤ ላይ እየተሳተፈ ይገኛል አለም አቀፍ የፖሊስ ጉባኤው ደህንነቱ ለተጠበቀ ነገ አለም አቀፍ የፖሊስ ኃይል ትብብር በሚል መሪ ቃል በዱባይ እየተካሄደ ይገኛል በጉባኤው በኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል የተመራው ልዑክ ቡድን እየተሳተፈ መሆኑን የፌዴራል ፖሊስ መረጃ ያመላክታል ኮሚሽነር ጀነራሉ የዱባይ ፖሊስ ዋና አዛዥ ሌተናል ጄኔራል አብዱላህ ከሊፋ አልማሪ ጋር በጋራ መስራት በሚቻልባቸው ጉዳዮች ዙሪያ የጎንዮሽ ውይይት ማድረጋቸውን በመረጃው ተመላክቷል በውይይታቸውም ኢትዮጵያ ከተባበሩት አረብ ኤምሬቶች ጋር የተጠናከረ ግንኙነት እንዳላት የገለጹት ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ይህን ግንኙነት በፖሊስ ዘርፍም የበለጠ ለማጠናከር ከፍተኛ ፍላጎት እንዳላቸው ተናግረዋል የሁለቱ ሀገራት የፖሊስ አመራሮች በቴክኖሎጂ በአቅም ግንባታ በልምድ ልውውጥ በቪይፒ ጥበቃ በአቪሽን ደህንነት በፈንጂ ቁጥጥርና በሁነት ደህንነት እንዲሁም በሎጂስቲክስ ድጋፍ ለማድረግና አብሮ ለመስራት ተስማምተዋል ኮሚሽነር ጀነራል ደመላሽ በዱባይ ኢንተርኔት ሲቲ ሞቶሮላ ማእከል ቴክኒካዊ ስልጠና እየወሰዱ ያሉትን የኢትዮጵያ ፌዴራል ፖሊስ ቴክኖሎጂ ማስፋፊያ መምሪያ ሙያተኞችን መጎብኘታቸውና የስልጠና ሂደቱን መከታተላቸው ተጠቁሟል ስልጠናው እየሰጡ ካሉ የምስራቅ አፍሪካ ቀጠና የሞቶሮላ ሶሉሽን ዳይሬክተር ዩቫል ሃናን እና ከሳራ በታች ካሉ የአፍሪካ ሀገራት የሞቶሮላ ሲስተም ኢንጂነር ሙልጌታ መለስ ጋርም ውይይት አድርገዋል ከቴክኖሎጂ እድገት ጋር ተያይዞ የህግ አስከባሪ አካላትን የሚያጋጥሙ ተግዳሮቶች ና የወንጀል ስጋቶች እየጨመሩ ባሉበት በዚህ የዲጂታል ዘመን አለም አቀፍ የፖሊስ ጉባኤ ከ ስምንት ሀገራት የተውጣጡ የፖሊስ አመራሮችን ያገናኝ መድረክ መሆኑ ተገልጿል ደህንነቱ ለተጠበቀ ነገር ለብሩህና ለተሻለ ህይወት ጠንካራ ግንኙነትን የሚገነቡበት መሆኑም በመረጃው ተጠቅሷል በሽብርተኝነት በተደራጁ ወንጀሎች በኢኮኖሚ ወንጀሎች በህገ ወጥ የገንዘብና የአደንዛጅ ዝውውር በሳይበር ወንጀል በፎረንሲክ ሳይንስ በትራፊክ ደህንነት ና በሌሎች የህግ አስከባሪ አካላት አንገብጋቢ ጉዳዮች ና ተግዳሮቶች ላይ የተዘጋጁ ጽሁፎች ቀርበው ውይይት መደረጉም ተገልጿል የፖሊስ ስራዎችን ለ ለማህበረሰብ ፈጣን ምላሽ ለመስጠት ድሮኖች ያላቸው አስተዋጽኦ ላይ ጉባኤው ተሳታፊዎች ውይይት ያካሄዱ ሲሆን ወንጀልን በመቀነስ ዘላቂ ሰላም ለማምጣት ተግባራዊ ሊደረጉ በሚገቡ ዘዴዎች ላይ መክረዋል በአለም አቀፍ ደረጃ በቀጣይ የወንጀል ተግዳሮቶችን ለመዋጋት ጉባኤው ከፍተኛ አስተዋጽኦ እንዳለውም በመድረኩ ተገልጿል